በኢትዮጵያ ውስጥ ባለፉት 2ና 3 አመታት በተደጋጋሚ ግጭቶች እየተከሰቱ ነው። የበርካታ ሰዎች ህይወትም እየጠፋ ነው፣ ንብረትም እየወደመ ነው። ቀደም ርሶ እንዳነሱልኝም ባልተለመደ መልኩ ዜጎች ከሚኖሩባቸው አካባቢዎች የማፈናቀል ስራ ተሰርቷል። በርሶ እምነት የነዚህ ችግሮች መንስኤ ምንድነው ብሎ ያስባሉ? በሀገራችን ባለፉት 20 አመታት በተሰሩ ስራዎች በጣም ብዙ አዳዲስ ነገሮች ተፈጥረዋል። ሌላው እንትን በጣም ብዙ ኢኮኖሚያዊና ማህበራዊ ለውጦች መጥተዋል። በጣም ከዘቀጠ ድህነት ውስጥ ከነበር ያን ድህነት ማሸነፍ ወደምንችልበት እንቅስቃሴ ውስጥ ገብተናል። በማቋረጥ መንገድ እድገት ማስመዝገብ ጀምረናል። ተገቶ የነበሩ በጣም ብዙ ነገሮች ወደ እንቅስቃሴ ገብተዋል። በጣም ብዙ የመሰረተ ልማት ስራዎችን ሰርተናል። የኢትዮጵያ ህዝቦች እጅ ለእጅ ተያይዘው አስደናቂ ሊባል የሚችል የልማት ስራዎችን ሰርተዋል። ይሄ ከፍተኛ ፍላጎትን ቀስቅሷል። ከፍተኛ ፍላጎት ፊታችን ላይ በነበርንበት እንቆይ የሚለውን አስተሳሰብ ግድ የለም አንድ ቀን ያልፍልኛል የሚለውን ነገር ቀይሮታል። በነገራችን ላይ በዓለም ላይ በተለይም ደግሞ እኛ ባለንበት ሪጅን ተስፋ ያለው ህብረተሰብ መፍጠር ቀላል አይደለም። ማደግ አለብኝ፣ መሄድ አለብኝ፣ ድህነትን ማሸነፍ አለብኝ፣ ባለውበት ቦታ መቀመጥ የለብኝም መቆየት የለብኝም የሚል ለእድገት የሚጓጓ ህብረተሰብ መፍጠር ቀላል ጉዳይ አይደለም። የኢትዮጵያ መንግስትና የኢትዮጵያ ህዝቦች ተባብሮ በሰሩ ስራ ይህን ፈጥረዋል፣ ይህን ሁኔታ አድርገዋል። ለምሳሌ ሌላውን ትተን በጣም ብዙ ዘመቻ ያለበትን የህዳሴ ግድብ መላው የሀገራችን ህዝቦች እየተረባረቡ እየሰሩት ነው ያሉት። ይሄ የእድገቱን የፍላጎቱን ደረጃ የሚያሳይ ነው። ሌላውን ብንተው ድርቅን ለመቋቋም በየአመቱ የሀገራችን አርሶ አደሮች በሚሊዮኖች እየወጡ ነጻ ጉልበታቸውን በመስጠት ተራሮችን የሚያለሙበት ሁኔታ ተፈጥሯል። ይሄ በየትኛውም ሀገር የተለመደና የሚሰራ ስራ አይደለም። ከዛ ውጪ ደግሞ የየራሱን ህይወት ለማሻሻል የሚሰሯቸው መንግስት በቀየሰው ፖሊሲ አማካይነት የሚሰሩ የልማት ስራዎች፣ ሌሎች ነገሮች መጥተዋል። ስለዚህ የፍላጎትን እየቀሰቀሰ መጥቷል። ኢኮኖሚያችን እያደገ ነው። ለውጦች እየመጡ ናቸው፣ እየተመዘገቡ ናቸው። ይህ ከሆነ ታዲያ ለምን ወደ ችግር ውስጥ ገባ ነው? ይቺ ሀገር የወጣቶች ሀገር ነች። በጣም ከፍተኛ ወጣቶች አሉባት። ትምህርት በከፍተኛ ደረጃ የተስፋፋባት የጥራትና የሌሎች ጉዳዮች እንደተጠበቁ ሆኖ አገር ነው። ይሄ ሁኔታ በአንድ በኩል ትልቅ ተስፋ እንዲኖረን አድርጓል። ትልቅ ተስፋ። በሌላ በኩል ደግሞ ሁሉንም እኩል ተጠቃሚ ለማድረግ የሚያስችል ሁኔታ ለመፍጠር ደግሞ የራሱን ጊዜ የሚጠይቅ ሆኗል። ስለዚህ ጠያቂ ህብረተሰብ ተፈጥሯል። ጠያቂ ወጣት ተፈጥሯል። ፍላጎት ያለው ወጣት ተፈጥሯል። ይሄንን በአስር ሚሊዮኖች የሚቆጠር ወጣት በየአመቱ ደግሞ በአንድና ሁለት ሚሊዮን የሚቀላቀለውን ወጣት ኢንቨስትመንቱን አጠናክሮ የውጭውን የሀገር ውስጥን ኢንቨስትመንት አጠናክሮ የስራ መፍጠር እድልን አጠናክሮ ስራ ሲይዞ ፈጣን ማድረግ በጣም ጥያቄዎቹን መመለስ ያስፈልጋል። ስለዚህ እነዚህ ጥያቄዎች በተሟላ መንገድ ባለመፈጸማቸውና ባለመመለሳቸው እየመጡ ያሉ ችግሮች ናቸው። እነዚህ ችግሮች ደግሞ በዚህ መንገድ እንዲገለጹ የሚያደርጓቸው ምክንያቶች ምንም እንኳን ዲሞክራሲያዊ ስርዓታችን ለማሳደግ የምናደርጋቸው ጥረቶች ቢኖሩም ዲሞክራቲክ ሂደቱ የተጓተተ መሆኑ፣ ለምሳሌ ነጻ ማህበራት የተለያዩ የሙያና የብዙሃን ነጻ ማህበራት
በብዛት ባለመኖራቸው፣ ጠንካሮች ባለመሆናቸው ወጣቱና ሌላውም የህብረተሰብ ክፍል በተደራጀ መንገድ የሚያደርገው ትግል እንዳይኖር አድርጎታል። የተበተነ እንዲሆን አድርጎታል። የተበተነ ትግል ለጥፋት ይዳርጋል፣ ግብ ያሳጣል። ስለዚህ እነዚህ ባለመኖራቸው ወጣቱ በራሱ ፍላጎት ይሄዳል። በራሱ ፍላጎት ይሄድና ራሱንም ያጠፋል። ለምሳሌ ፋብሪካን ማቃጠል ራሱን ማጥፋት ነው። ምክንያቱም ያለንን በማቃጠል አዲስ ነገር መፍጠር አንችልም። ስለዚህ እንደነዚህ አይነት ጠንካራ ማህበራት ባለመኖራቸው በሀገራችን ጠንካራ የመድበለ ፓርቲ ስርዓት መከተል እንዳለብንና ለዛም ትልቅ ትግል እየተደረገ እንደሆነ እያየን ያለ ነው። ግን ጠንካራ የፖለቲካ ፓርቲዎች ትግሉን መልክ ባለው መንገድ፣ ፍላጎትን መልክ ባለው መንገድ፣ አገርን በሚጎዳ ሳይሆን አገርን በሚገነባ መንገድ፣ ያለንን በሚያጠፋ መንገድ ሳይሆን ያለንን በሚያጠናክር መንገድ ባለመሄድ የመጡ ውስብስብ ችግሮች ናቸው። በእድገት ውስጥ የሚያጋጥሙን ውስብስብ ችግሮች ናቸው። እነዚህን ችግሮች ለመፍታት ሂደቱን በሚገባ አውቀን ከተጠቀምንበት ኢትዮጵያን የተለየ ቦታ ላይ ያስቀምጣታል ብዬ አምናለሁ። ያለንበት ሳይሆን የተለየ ቦታ ላይ ያስቀምጣታል። ምክንያቱም አጠቃላይ ሂደቱ ሲታይ ፍላጎቶች የፈጠሯቸው ናቸው። እዚህ ውስጥ በዚህም በዛም ትናንሽ ነገሮች ሊኖሩ ይችላሉ። በአጠቃላይ ግን የመጠቀም፣ የማግኘት፣ የመስራት፣ የማደግ ፍላጎቶች የፈጠሯቸው ናቸው። ይህንን በሚገባ የመቻል የመሸከም ይህንን እስከ መጨረሻው ይዞ መሄድ አቅም የማጣት ቅድም የገለጽኳቸው ኢህአዴግ ገምግሞ ስህተታችን ነው ብሎ ያስቀመጣቸው በሪፎርም እንፈታቸዋለን ያላቸው ጉዳዮች እነዚህ ናቸው። እነዚህን ማፋጠን አለብን። ይሄ ጥሩ አጋጣሚ ነው። ይህም ማፋጠን አለብን። ይህን ካላፋጠን ግን እንጠፋለን። ማፋጠን አለብን። ስለዚህ ኢህአዴግ የአመራር ችግር ነው ብሎ ሲገመግም እንደነዚህ አይነት ሁኔታዎችን አስቀድመን መገምገምና ተገምግሟል፣ ታውቋል፣ ግን አስቀድመን መፍትሄ መስጠት ነበረብን፣ አስቀድመን ማስቀመጥ ነበረብን፣ አስቀድመን ይሄን ሊፈታ የሚችል የተቀመጡ አቅጣጫዎችን በከፍተኛ ርብርብ የመፈጸም ሂደቶች መኖር ነበረባቸው ነው። ስለዚህ ይሄ ባለመሆኑ እየተፈጠሩ ያሉ ችግሮች ናቸው። እያንዳንዱን ነገር ስናይ ምሱ ነው። እያንዳንዱ የሚያጋጥሙ ችግሮች ስንመለከታቸው እነሱ ናቸው። ሁለተኛው ይሄን የሚያባብሱ ጉዳዮች አሉ። ድንበሮች ማለት ለሺህ ዓመታት በድንበር ስላልኖር ውስጣችን ባለፈው ፌዴራሊዝሙ ከተገነባበት ጊዜ ጀምሮ ነው የተቀመጠው። ስለዚህ ህዝቦች ተሰባጥረው ይቀመጣሉ። በተለይ ደግሞ አርብቶ አደር አካባቢ አንዱ ሌላ ጋር እየተገናኘ እየሄደ ይኖራል። በተለያዩ ጥቅሞች ዙሪያ ይጋጫሉ፣ ራሳቸው ይስማማሉ። ይህን ያባባሱ ቅድም ካልካቸው በአንድ በኩል የሚያያዝ፣ በሌላ በኩል ደግሞ ይህን የሚያጠናክሩ ህገወጥ ንግዶች እና ኮንትሮባንዶች ደግሞ ተፈጥረዋል። አሁን አንዱ ግብረ ኃይል እየሰራ ያለው ማለት ነው። መንግስት ኢህአዴግ አቋቋመው መፈታት አለበት ብሎ ካስቀመጣቸው እና እንትን ካደረገው ጥቅሞች መሀል ሲገቡ እነዚህ ጥቅሞች ሌላውን እያባባሱ እያጠናከሩ የሚሄዱበትና ወደ ላቀ ግጭት የሚያሸጋግሩበት ሁኔታ ያጋጥማል ማለት ነው። ስለዚህ እነዚህ ባለፉት 4-5 ዓመታት ውስጥ የመጡት ነገሮች በመጀመሪያ ደረጃ ልክ ኢህአዴግ እንደገመገመውና እንዳስቀመጠው መቅደም ባለመቻል የመጡ ችግሮች ናቸው። መቅደም ያስፈልጋል። ከእድገቱ ጋር መሄድ ያስፈልጋል። መፍጠን ያስፈልጋል። እሱም መመለስ ያስፈልጋል። ይሄ ባለመኖሩ የመጡ ችግሮች ናቸው። ስለዚህ እነዚህ ችግሮች ደግሞ ሁለት ነገሮችን ፊት ለፊታችን አስቀምጠዋል። በአንድ በኩል በጣም ምርጥ ሁኔታ የሚያጓጓ፣ በሌላ በኩል ደግሞ አደገኛ ሁኔታ። ስለዚህ ሁለቱም አሉን ማለት ነው። ባስቀመጥነው መንገድ ይሄን ምርጥ ሁኔታ ከተጠቀምንበት ኢትዮጵያ ሌላ ቦታ ትቀመጣለች ብዬ አምናለሁ።
ሊደረግም ይችላል ብዬ አምናለሁ። የኢትዮጵያ መንግስትና የኢትዮጵያ ህዝብ ምን ያደርጋል ብዬ አምናለሁ። ምክንያቱም ከዚህ የባሱ አስቸጋሪ ሁኔታዎችን እያለፈ የመጣ ህዝብ ነው፣ እያለፈ የመጣ መንግስት ነው። እቺን ሁኔታ ከሳትድ ደግሞ አደጋችን ትልቅ ይሆናል ብዬ ገምታለሁ። ስለዚህ አሁን በርሶ ይታ በተለይም ቅድም ያነሱልኝ ከወጣቶች ጋር ተያይዞ ያለ ጉዳይ አለ። ስለዚህ አሁን የወጣቶችንም ጥያቄ ይሁን አጠቃላይ ህብረተሰቡ ያነሳቸው ያለው የተለያዩ ጥያቄዎችን አሁን ባለንበት ነባራዊ ሁኔታ መንግስት የመፍታት አቅም አለው ወይ? ይፈታል ብዬ አምናለሁ። ምንድነው ችግሩ? ስትገባ ይሄ አንድ ተረት አለ፣ ውሃ እያሳሳቀ ይወስዳል የሚል። ችግሩ ስትገባ ሳታውቀው ነው የምትገባው። ብታውቀው ኖሮ ችግሩን ከመጀመሪያው ታቆመው ነበር። ቀስ እያልክ ነው፣ ተደማሪዎች ናቸው። የዛሬ 12 ዓመት ኢህአዴግ ሰፊ ተሃድሶ አድርጎ የህዳሴውን መንገድ ጀምሯል። ቀጥ ብሎ እየሄደ ነበር። ቀጥ ብሎ ከሚሄድበት ወደ ችግር መግባት የጀመረው አንዴ አይደለም፣ እያደር የመጡ ችግሮች ናቸው። እያደር የመጣውን ችግር ገምግመህ ለመውጣት ስታስቀምጥ ደግሞ በጣም ፍጥነት ይጠይቃል። ለፍጥነት ደግሞ ጊዜ ያስፈልጋል፣ ፍጥነት ያስፈልጋል። ልትፈጥን ደግሞ ጊዜ ያስፈልጋል። ጊዜ ካላገኘ መፍጠን አትችልም። ጊዜ ካላገኘ ሲባል ምን ማለት ነው? ለምሳሌ መንግስትና ሁሉም የመንግስት ተቋማት ይህን ጉዳይ ተግባብተው ሌላውን ነገር ወደ ጎን ትቶ መረባረብ መቻል አለባቸው። ህዝቡም ሌላውን ነገር ወደ ጎን ትቶ መረባረብ መቻል አለበት፣ ከመንግስት ጋር ማለት ነው። ይሄ መሆኑ ቀርቶ ትናንሽ ነገሮች እየመጡ የሚያደናቅፉን ከሆነ የዛ ነው ያህል ጊዜ ወስዱብናል ማለት ነው። ስንገባ ህዝቡም እኛም እንደዛ እናይም፣ ስንወጣ ግን ይታያል። ያ የሚታየውን ነገር ለመስራት ግን ጊዜ ያስፈልገናል። ጊዜ ስል እኔ 5 ዓመት ማለት አይደለም፣ ጊዜ ስል 7-4 ዓመት ማለት አይደለም። ምናልባት አንዳንዶቹ ልክ አሁን እንደጀመር ነው በወራት የሚያልቁ አሉ፣ በስድስት ወር የሚያልቅ አለ፣ በአመት የሚያልቅ አለ። ወደ መስመር እንገባለን። ይሄ ሲባል ግን ችግር የማይኖርበት አገር እንፈጥራለን ብዬ አላምን። ችግር ለመፍታት ስለምንታገል ችግር የማይኖርበትን አገር አይደለም የምንፈጥረው። ችግሩን የምንፈታበትን ግልጽ መንገድ ነው የምናስቀምጠው። ችግር ሲያጋጥመንም ህብረተሰባችን የሚታገልበት መንገድ። ምክንያቱም አገር የመንግስት ብቻ አይደለች። መንግስት ይቀያየራል፣ ህዝብና ሀገር ግን ይኖራል። ስለዚህ እያንዳንዷ የችግር መፍቻ መንገዳችን አገራችንን የምትነካ መሆን የለባት። እሱም መንካት የለበት። ዋናው ምሰሶአችን ሳይነካ የምንተጋገልበት፣ የምንስተካከልበት፣ የምንተራረምበት፣ የምንሄድበት። ስለዚህ ይሄ ማድረግ ነው። እኔ በእኔ እምነት ህዝባችን እጅግ ታጋሽ፣ አስተዋይ፣ ሁሉን ነገር በትዕግስት የሚመለከት፣ የሚረዳ፣ የሚደግፍ፣ አስተያየቱን የሚሰጥ፣ መንግስትንም በሚገባ የሚያስተውልና ጊዜ የሚሰጥ ነው የሚል እምነት አለ። እስካሁን ባለ ልምድ ማቆይ እነዚህ ነው። ይሄን ልምዱን የበለጠ መንግስትን ተጠቅሞበት አሁን ባስቀመጠው ኢህአዴግ ባስቀመጠው አቅጣጫ ፈጥኖ ችግሮችን የሚፈታበት ነገር መኖር ይኖርበታል። ይፈታል ብዬ ነው ማለት እንግዲህ። ሌላው በቅርቡ የነበረው አንድ ክስተት በኢትዮጵያ ሶማሌ ክልልና በኦሮሚያ ክልል አዋሳኝ አካባቢዎች ላይ የተፈጠረውን ግጭት ተከትሎ የምክር ቤቱ ሱፐርቪዥን ቡድን ወደ ስፍራው ተንቀሳቅሶ ለምክር ቤቱ ግብረ መልስ አቅርቧል። ከዛ ጋር ተያይዞ ግን አሁንም በርካታ ዜጎች በመጠለያ ካምፕ ውስጥ ነው ያሉት፣ ችግር ውስጥ ነው ያሉት። ስለዚህ በተለይም የተፈናቀሉ ዜጎችን ከመርዳት አንጻር ምክር ቤቱ አስፈጻሚውን አካል ከመክፋት አንጻር የሄደበት ርቀት አነስተኛ ነው የሚሉ አካላት አሉ። እዚህ ላይ እርስዎ ምላሽ ምንድን ነው? በአንድ በኩል ፈጥኖ ምክር ቤቱ ፈጥኖ ሁኔታዎች እንደተከሰቱ የሚመለከታቸውን አካላት ጠርቶ ሱፐርቪዥን ቲምም ልኮ እርምጃ ከመውሰድ አኳያ ዘግይቷል። የዘገየበት ምክንያት ነገሮች የተከሰቱት ምክር ቤቱ ከመከፈቱ በፊት ነው።
ስለዚህ ምክር ቤት ከተከፈተ በኋላ ራሱን የሚያዘጋጅባቸው ተወሰኑ ግዛቶች አሉ። እነዚህና ሌሎች ተደራርቦ የዘገየበት ሁኔታ አለ። ያም ቢሆን ኖሮ መፍጠን ነበረበት ብያምናል። ዘግይቶም ቢሆን ግን አድርጓል። የሱፐርቪዥን ሪፖርቱን መነሻ በማድረግ የሚመለከተውን በክቡር ምክትል ጠቅላይ ሚኒስትሩ የሚመራውን የይህን ጉዳይ የሚመለከት የኢትዮጵያና ሶማሌ ኢትዮጵያና የኦሮሚያን የተፈናቀሉ ግጭቶችን የሚመለከተውን ግብረ ኃይል ወደ ምክር ቤቱ ጠርቷል። ወደ ምክር ቤቱ በመጥራት የሙሉ ቀን ውይይት አድርጓል። በእያንዳንዱ ጉዳይ ላይ አንደኛ ለመፈናቀል ምክንያት የሆኑት ጉዳዮች፣ ሁለተኛ የምግብ አቅርቦት፣ ሶስተኛ ቶሎ የማቋቋም ሁኔታዎች እንዳይቀጥሉ የማቆም እና እነዚህ ነው መሳሰል እና በተለያየ ቦታ የሚከሰቱ ጉዳዮችን የሚመለከቱ ጉዳዮችን አንስቷል። የመጣው ግብረ ኃይልም ይህን ተቀብሎ ተጨማሪ እርምጃዎችን ለመውሰድ የሄደባቸው ሁኔታዎች አሉ። ይህ ብቻ ሳይሆን ግን የሰብአዊ መብት ኮሚሽንም ሁኔታዎችን ከሰብአዊ መብት አኳያ በዝርዝር እንዲያጠና ተልኮ በዝርዝር አጥንቷል። ሪፖርቱንም ጨርሷል። ምክር ቤቱ እንደመጣ እንደተመለሰ በዚህ በሰብአዊ መብት ሪፖርት ላይም ይወያያል። ያ የሰብአዊ መብት ሪፖርት ነጻ ሪፖርት ነው። የነጻ አካል ሪፖርት ነው። እንደ ነጻ አካል ሪፖርት እዚህ ላይ ተመስርቶ እርምጃ ወስዷል ማለት ነው። ምክር ቤቱ የሱፐርቪዥን ሪፖርቱ ላይ ከተወያየ በኋላ ሌላ የወሰደው እርምጃ አለ። በየጊዜው የተወጣጣ የሱፐርቪዥን ሪፖርት ማለት ቲም የማቋቋም ሂደት ሳይሆን ቋሚ አካል ከምክር ቤቱ በቋሚነት ይህን ጉዳይ የሚከታተል ኮሚቴ ሰይሟል። የዲሞክራሲና የሰብአዊ መብት ጉዳዮች ቋሚ ኮሚቴ በቋሚነት ይህን ጉዳይ እንዲከታተል ሰይሟል። ስለዚህ ምክር ቤቱ በረፍት ላይ ያለም ከረፍትም ቀደም ብሎ ይህ ኮሚቴ በቦታው ነበር። ይህ ሪፖርት አላየንም። እንዳስፈላጊነቱ ሌላ አካላትም ተጨምሮ ሌላ አባላትም ተጨምሮለት አስፈላጊ የሎጂስቲክስ እና ሁሉም ድጋፍ ተደርጎ ቦታ ላይ ሆኖ የአቅርቦትና የማስፈሩ ጉዳይ በምን ላይ እንዳለ ተከታትሏል። ሪፖርቱን ወደ ጽህፈት ቤታችን አቅርቧል። ምክር ቤቱ እንደተመለሰ በዚህ ሪፖርት ላይም ይወያያል። በተመሳሳይ መልኩ በዚህ ሪፖርት ላይ ሲወያይ ቀደም ብሎ የተጠሩት የግብረ ኃይሉ አባላት ይመጣሉ። ባለፈው የተሰጠው የውሳኔ ሐሳብ አለ። ያ ውሳኔ ሐሳብ ምን ደረሰ? እንዴት ተፈጸመ? ምን ደረጃ ነው ያለው? ይጠየቃል ማለት ነው። በተመሳሳይ መንገድ ደግሞ አሁን የደረሰበት በዛኔና በአሁኑ መሐከለ ያለው ልዩነት ምን እንደሆነ በዝርዝር ምክር ቤቱ ይወያይበታል። ሊወሰድ የሚገባው እርምጃ ይወሰዳል ማለት ነው። እና እንደዛ ነው የሆነው። በርካታ ቁጥር ያለው ነው የህብረተሰብ ክፍል የተፈናቀለውና አሁንም ችግር ውስጥ ነው ያሉት። ካምፕ ውስጥ ያሉም አሉና እነዚህን በፍጥነት ወደ ቋሚ የመኖሪያ ስፍራ ከማዛወር አንጻር እንዲሁም ችግሩን ከመፍታት አንጻር በተለይም እዚህ ጋር አቶ አባዱላ የሚነሳው በወቅቱም የፓርላማ አባላት ሲያነሱት እንደነበረው ከኮንትሮባንዲስቶች ጋር የሚያያዘው ጉዳይ ነው። ይሄንን ያህል ቁጥር ያለውን ህዝብ የሚያፈናቅሉ ኮንትሮባንዲስቶች ተለይተዋል ወይ? የመለየቱ ስራስ እየተሰራ ነው ወይ? በአንድ ሀገር ውስጥ ይሄን ያህል ቁጥር ያለው ህዝብስ በኮንትሮባንዲስቶች ተፈናቀለ ሲባል ምን ያህል ህዝቡን ማሳመን ይችላል ብሎ ያስባል? በመጀመሪያ ደረጃ የማቋቋሙ ጉዳይ በመንግስት በጀት መድቧል። የፌደራል መንግስት፣ የክልል መንግስታት በጣም ከፍተኛ ጥረት እያደረጉ ነው ያሉት። ግን ይሄ በጣም ሰፊ እንቅስቃሴን የሚጠይቅ ነው። ሁለት ነው። አንደኛው ካሉበት የድንበር አካባቢ በሁለቱም አቅጣጫ በኢትዮጵያ ሶማሌ ክልልም በኦሮሚያም አካባቢ ግጭት መሀል ላይ በመኖሩ ወደ ሁለቱ የተፈናቀሉ አሉ። እነዚህ የቀለለና የተሻለ ነው። እዚህ አካባቢ በሪፖርቱም እንደተገለጸው ማህበራዊ አገልግሎቶችን የማሟላት ነው። የተቃጠሉ ትምህርት ቤቶች፣ የጤና ተቋማት እና መኖሪያ ቤቶችን የማስተካከልና ቦታቸው ላይ መመለስ ነው። ይሄ ሰላም ከማረጋገጥ ጋር የሚያያዝ ስለሆነ ሰላሙን በአስተማማኝነት ለማረጋገጥ የተቻለበት ሁኔታ ላይ ተደርሷል።
በተመሳሳይ መንገድ ደግሞ እነዚህ እርምጃዎችን መውሰድ ተጀምሯል። ስለዚህ በቆሎ አካባቢ ዝናብ ከመድረሱ በፊት እነዚህን የማስተካከል ነገር በሁለቱም ብሔራዊ ክልላዊ መንግስታት በግንባር ቀደምትነት እየሰሩ ነው ያሉት። የፌደራል መንግስትም ከፍተኛ ጥረት እያደረገ ነው ያለው እዚህ ላይ። ሁለተኛው በሁለቱም ክልል ከክልል ክልል የተፈናቀሉት ናቸው። በካምፕስ ታሉ የሚባሉት በርካታ ቁጥር ያኛው ነው። ቀጥሎ ያለው ቁጥር ይሄ ነው። ግን በጣም አስቸጋሪውና አስቸጋሪ ሁኔታ ውስጥ ያሉት እነዚህ በካምፕስ ያሉት ናቸው። ስለዚህ እነዚህ በካምፕስ ያሉት በአንድ ሊሰራ የሚችል ስራ አይደለም። ቁጥሩ እጅግ ከፍተኛ ስለሆነ ያም ሆነ በሁለቱም ክልላዊ መንግስታት የክልል መንግስታት ባደረጓቸው ከፍተኛ ጥረቶች ህዝቡን ባደረገው ትልቅ ድጋፍ የመጀመሪያዎቹ ስራዎች ተጀምሯል። የማንሳት ስራ ማለት ነው። የማንቀሳቀስ ስራ ተጀምሯል። ይሄ ስራ ግን 2-3 ወር ካሁን በኋላ ይፈጃል። ተጨማሪ የፌደራል መንግስት እንቅስቃሴም እንደሚጠይቅ ታውቆ የተለያዩ ነገሮችም እየታዩ ነው ያሉት። በአጠቃላይ ባለፈው ግብረ ኃይሉ እንደገለጸልን ክረምት ከሚቀጥለው 2-3 ወር ውስጥ እነዚህ ጉዳዮች የማጠቃለልና ከዝናብ ወቅት የማዳን ማለት ነው። ምክንያቱም የዝናብ ወቅት እዚህ ላይ ከተደመረ ሌላ ችግር ስለሚፈጥር ማለት ነው። እና በዚህ ደረጃ ነው ኮንትሮባንዲስቶች የሚለው እነት ነው። ኮንትሮባንዲስቶች አሉ። ግን ይህን ሽፋን ያደረገ በጣም ብዙ የማፈናቀልና የተፈጸሙ ወንጀሎች አሉ። እነዚህ ወንጀሎች በሚገባ ማጥራት እንደሚገባው መንግስት ወስዷል። ቅድም እንዳልኩት ከዚህ ከኮንትሮባንድ ንግድ፣ ከህገወጥ ንግድ ከዚህ ጋር የተያዙ ጉዳዮችን የሚያጠራ ግብረ ኃይልም ተቋቁሞ ስራውን እየሰራ ነው ያለው። የምርመራውንና የማጣራቱን ውጤት ሁላችን በጋራ የምንሰማ ይሆናል። የሚሸፍነው ምን ያህል ነው፣ ይሄ በምን ደረጃ ነው ይሄን የወሰነው የሚለውንም እናያለን። በነገራችን ላይ ሰብአዊ መፍት ሪፖርትም ይሄን ነገር ያረጋግጥልናል። ምንድነው ለመፈናቀሉ ምክንያት የሆኑት ምንድናቸው፣ እዚህ ውስጥ የመጡት የጠፋ ህይወት ምንድነው፣ የጠፋው ንብረት ምንድነው፣ ለዚህ ያለ ሰብአዊ መፍት መጋፋት እና ጥፋት ምክንያቶች ጉዳዮች ምንድናቸው የሚለው የሰብአዊ መፍት ሪፖርት ሲመጣም በግልጽ የምናይ ይሆናል ማለት ነው። አሁን አዲስ የሚመጣውን የሰብአዊ መብት ሪፖርትን ጨምሮ ባለፉት አመታት በሰብአዊ መብት ኮሚሽን የቀረቡ ሪፖርቶች ተፈጻሚነታቸው ምን ያህል ነው? ይህን ያህል የሰው ህይወት ጠፍቷል፣ ንብረት ወድሟል፣ በርካቶችም ከቤት ንብረታቸው ተፈናቅሏል። ና በተለይ ባለፉት 2-3 ዓመታት በተፈጠሩ ግጭቶች ግን ተጠየቁ የሚባሉ በሪፖርቱ ላይ የተቀመጡ አካላት ለህዝቡ ይፋ አልተደረጉም ወይም አልታዩም። እዚህ ላይ ያለው አስተያየት ምንድን ነው? አሁን የምንጠብቀው የሰብአዊ መብት ሪፖርት ሁለት ነው። አንደኛው የክትትል ሪፖርት ነው። የክትትል ሪፖርት የሚባለው ባለፉት በምክር ቤቱ ታይቶ ምክር ቤቱ ውይይት ያደረገባቸው እና ውሳኔ የሰጠባቸው የሰብአዊ መብት ሪፖርቶች ውሳኔውን መነሻ አድርጎ የተፈጸሙት ምንድን ናቸው፣ ያልተፈጸሙት ምንድን ናቸው፣ የፈጸመው ማን ነው፣ ያልፈጸመው ማን ነው የሚለው በግልጽ ለህዝብ ይቀርባል፣ በግልጽም ይታያል። መፈጸም ያልቻሉት ለምን እንዳልተፈጸሙም ይጠየቃል ማለት ነው። ስለዚህ ይሄ ሪፖርት ሰብአዊ መብት ጨርሷል፣ ማቅረብ ነው የቀረው። ሁለተኛው ቅድም እንዳልኩት የሶማሌ ክልል እና የኢትዮጵያ ሶማሌ እና የኦሮሚያ ጋር የተያያዘው ሪፖርትን የሚመለከት ነው። አሁን የተጠየቁትን መመለስ የሚችለው የክትትል ሪፖርቱ ለምክር ቤቱ ቀርቦ ያ ክትትል ሪፖርት የሚላቸውን ነገሮች ከሰማን በኋላ የውሳኔ ሀሳቡ በምን ደረጃ ተፈጽሟል፣ በምን ደረጃ አልተፈጸመ የሚለውን ከዛ በኋላ የሚወሰዱት እርምጃዎች ምንድን ናቸው የሚለውን ያን የምናየው ይሆናል ማለት ነው። አሁን ባለንበት ነባራዊ ሁኔታ የተጠያቂነት ሁኔታዎች ተፈጥረዋል ወይ? ሰዎች ባጠፉት ልክ በአሁን በተለያዩ ሁኔታዎች ላይ ለሚፈጠሩ ችግሮች ተጠያቂ የማድረግ ሁኔታ እየተሰራ ነው ብሎ ያምናሉ እርስዎ? ይሄ ብዙ ችግሮች አሉበት። ተጠያቂነት ከህግ የበላይነት መከበር ጋር በጥብቅ የሚያያዝ ነው። ስለዚህ የህግ የበላይነት ከመከበር ጋር ተያይዞ በእያንዳንዱ በሚከተሉት ችግሮች እና ችግሩ ባደረሰው ጥፋት ልክ ተጠያቂነትን የማረጋገጥ ጉዳይ የላላበት ሁኔታ አለ። ቅድም እንደገለጽኩት
አንዱ በኢህአዴግ በሚገባ የተገመገመውና በሚገባ ሊስተካከል ይገባዋል ተብሎ የተቀመጠው ነገር ይሄ ነው። ተጠያቂነት የላላበት ሁኔታ አለ። ይሄን በመሆኑ ለችግሮች መባባስ ምክንያት ሆኗል ብሎ መውሰድ ይቻላል። ይሄን ቢሆን ቅድም ይስተካከላል ካልኩት ጋር በመሰረቱ የሚስተካከል ጉዳይ ነው ብዬ ነው ማምነው። በዚህ መንገድ አንቀጥልም። ሌላው አሁን ሀገሪቱ በተለያዩ ችግሮች ውስጥ ያለችው ቅድም መግቢያችን ላይ እንዳለ ነው የአስቸኳይ ጊዜ አዋጅ የታወጀበት ወቅት ያለ ነው። ጠቅላይ ሚኒስትሩ የመልቀቂያ ጥያቄ አቅርበው ሂደት ላይ ያለው እና ህዝቡ ስጋት ውስጥ ወዴት እየሄደ ያለው እና እርስዎ ምላሽ ይስሉ። እውነት ነው ህዝቡ ስጋት ቢያድርበት የሚያስገርም አይሆንም። ባይሰጋ ነው የሚያስገርመው። ባለፉት አመታት በአገራችን እየተከሰቱ የመጡት ጉዳዮች ትንሽ አስቸጋሪ ናቸው። ቅድም እንደገለጽኩት ከዚህ ተነስቶ ወዴት እንሄዳለን ብሎ ቢያስብ ቢሰጋ ብዙ የሚያስገርም ነገር አይሆንም። ምክንያቱም እቺ ሀገር የሁሉም ህዝቦች ነች። ሁሉም በግሉ ከመኖር ባለፈ አገራችን ምን ልትሆን ትችላለች ብሎ ማየቱ ማሰቡ የሚቀር አይመስለኝም። በእኔ አስተያየት ይፈታል ብዬ ነው የማምነው። ይፈታል፣ ወደ በጎ ነገር ያሸጋግረናል ብዬ አምናለሁ። ወደ በጎ ነገር የሚያሸጋግረን እነዚህ ነገሮች ሁሉ ባይከሰቱና በበጎነት ቀጥለን ቢሆን ኖሮ ጥሩ ነበር። ግን ተከስተዋል። ከተከሰቱ ደግሞ ከነሱ የምንማራቸው እነሱን የምናስተካክላቸው ብዙ ነገሮች ይኖራሉ። የሁላችን ጥረት ይጠይቃል። የመንግስትም፣ የአስፈጻሚ አካሉም፣ የምክር ቤቱም የህዝቡም ጥረት ይጠይቃል። የተቃዋሚ ፓርቲዎችም፣ የሁሉ የሲቪል ሶሳይቲውም ጥረት ይጠይቃል። ሁላችን በጋራ ሆነን የማናስተካክለው ችግር አለ ብዬ አላምንም። ቅድም እንደገለጽኩት ይህ ሀገር በብዙ ችግሮች ውስጥ አልፏል። ብዙዎቹንም ችግሮች አሸንፏል። የችግሩ ደረጃ ይለያያል። የአሁኑ ችግር የተለየ የሚያደርገው ብዙ መፈናቀል፣ ብዙ ህይወት መጥፋት እየደረሰብን ያለ መሆኑ ነው። ይሄ በጣም አሳዛኝና ሊሆን የማይገባው የነበረ ጉዳይ ነው። ይሄን ግን እንማርበታለን፣ እንቀይራለን። ሊቀየርም ይችላል ብዬ አምናለሁ። ስለዚህም በዚህ ደረጃ የሚታይ ነገር ነው የሚል እምነት አለኝ። ወጣቱም በዋናነት የኢኮኖሚ ችግሮች እንዳለ ሆኖ ከስራ አጥነት ጋር የተያያዙና ሌሎች ኢኮኖሚያዊ ጥያቄዎች፣ ማህበራዊ ጥያቄዎች እንዳለ ሆኖ አሁን ወጣቱ ህብረተሰብ ክፍል ጋር የሚታየው ከዲሞክራሲ ጋር ተያያዙ ያሉ ጉዳዮች ናቸው። ስለዚህ አሁን በተለይም ባለፈው የኢህአዴግ ስራ አስፈጻሚ ኮሚቴ ግምገማ ላይ በጉልህ የታየው ጉዳይ ይሄ ነው። በተለይም የዲሞክራሲ ምህዳሩን ማስፋት፣ ከተቃዋሚ የፖለቲካ ፓርቲዎች ጋር መደራደር፣ ውይይቶችን ማካሄድ፣ እስረኞችንም መፍታት። ከዚህ ጋር ተያይዞ በተለይም የዲሞክራሲ ስርዓት ግንባታውን ለማስፋት ኢህአዴግ የወሰናቸው ውሳኔዎች አሁን ላለንበት ችግር ፍቱን መድኃኒት ነው ብሎ ያስባሉ? አዎ፣ እንግዲህ የዲሞክራሲ ምህዳሩን ማስፋት ሲባል ሁሉም ኢትዮጵያኖች የጋራ ነገር አለ፣ የጋራ እምነት አለ፣ የጋራ ፍላጎት አለ። ይሄ እንደተጠበቀው ሆኖ የተለያዩ አስተያየቶችና ሀሳቦች ደግሞ አሉ። እነዚህ የተለያዩ ሀሳቦችና አስተያየቶች በስርዓቱ የሚስተናገዱበትን ስርዓት መፍጠር ማለት ነው። ያለ አንዳች ችግር የሚስተናገዱበትን የሚንሸራሸሩበትን ስርዓት መፍጠር ማለት ነው። ይሄ ስርዓት ሲፈጠር እነዚህ አዲስ የምንፈጥራቸው ነገሮች አሉ። ህገ መንግስታችን ላይ በግልጽ ተቀምጧል። የመደገፍ፣ የመቃወም፣ ሰላማዊ ሰልፍ የማድረግ እና የመሳሰሉት ጉዳዮች ተቀምጠዋል።
እነዚህን ከዲሞክራሲያዊ ባህል እድገታችን ጋር አያይዘን በተሟላ መንገድ የሚተገበሩበትን ሁኔታ መፍጠር ማለት ነው። እነዚህ ሲፈጠሩ ያደግ ባስቀመጠው መንገድ ሲፈጠሩ ብዙዎቹን ችግሮች ወደ ማቃለል ይሄዳሉ ማለት ነው። ምን ማለት ነው? ለምሳሌ የመልካም አስተዳደር ችግር አለብኝ ብሎ ተናግሮ መፍታት ያቃተው አንድ ህብረተሰብ በህገ መንግስቱ መሰረት ወጥቶ ሰላማዊ ሰልፍ ማድረግ ይችላል ማለት ነው። ይሄን አድርጉ ተቃውሞም ማሰማት ይችላል ማለት ነው። ስራ አጥቻለሁ የሚለውም በሰላማዊ መንገድ ወጥቶ፣ ይሄ ጥቅሜ ተነክቷል የሚለውም በሰላማዊ መንገድ ወጥቶ፣ እነዚህ ሊደረጉልኝ ይገባል። እነዚህ መንግስት ላይ ጫና የሚፈጥሩ ናቸው። መንግስትን የማስተኙ መሆን አለባቸው። መንግስትን ሁልጊዜ የማስተኙ፣ ምክንያቱም መንግስት በህዝብ የተመረጠ ነው። የተመረጠው መንግስት ደግሞ ህዝቡን ማገልገል አለበት። መንግስት ራሱ ችግሩን እንዴት አየ ብቻ ሳይሆን ሁልጊዜ በሰላማዊና በዲሞክራሲያዊ መንገድ መንግስትን መጨቅጨቅ አለበት ማለት ነው። አሁን እኛ ጋር የከፋ የሆነው እና ከዲሞክራሲያዊ ባህላችን ያለማደግ ጋር ተያይዞ የተበላሸብን ሁሉም አመጽ መሆኑ ነው። ከአመጽ ደግሞ የሚገኝ ውጤት የለም። ኢቭን ሌላ ቀርቶ የወጣው ሰው ለምን ጥያቄ እንደወጣም የማይታወቅበት ሁኔታ ያጋጥማል። በዛ በላይ ደግሞ ንብረት ይወድማል፣ ህይወት ይጠፋል፣ ሌሎች ነገሮች ይከሰታል። ስለዚህ ምህዳሩን እናስፋው ሲባል እነዚህ እንቅፋት የሆኑና እነዚህ እንዳይሆኑ ያደረጓቸው ነገሮችን እናስተካክላቸው። ለዚህ የተቋቋመው ግብረ ኃይል የህግ ችግር ካለበት ህግን እናስተካክል፣ የአሰራር ችግር ካለበት አሰራር እናስተካክል፣ እዚህም ጋር ተጠያቂነት እናድርግ። ምሳሌ የአንድ አካባቢ አስተዳዳሪ ሰላማዊ ሰልፍን ታስታውቃለህ ነው የሚለው ደንባችን፣ ህገ መንግስታችን ማሳወቅ ነው የሚለው። ካሳወቀ በኋላ የአስተዳደር ያ ሰላማዊ ሰልፍ አይሆንም የሚልባቸው መንገዶች አሉ፣ ምክንያቶች እና የሚከለክላቸው ቦታዎች። ያንን ነው ማድረግ የሚችለው። አይ ዛሬ የገበያ ቀን ስለሆነ ነገ ያድርጉልኝ ነው ማለት የሚችለው። ወይም እንደዛ ዝም ብሎ አታደርግም ብሎ የሚከለክል ከሆነ ተጠያቂነት የማረጋገጥ እና ይህን የመሳሰሉት ጉዳዮችን የማድረግ ነው። የፖለቲካ ፓርቲዎችም ሌሎችም ህገ መንግስቱን አክብሮ ሁሉም በነጻ የሚንቀሳቀስበትና ለጋራ ሀገሩ የጋራ የሆነውን ነገር ይዞ ሊስተካከልና ሊሟላ ይገባል የሚላቸውን የተለያዩ ሀሳቦች የሚያስተናግድበት ሁኔታ መፍጠር። ይህን ለመፍጠር ከታገል ሁኔታችን የማይስተካከልበትና የማይፈታበት ምንም ምክንያት የለም ማለት ነው። ምንም ምክንያት የለም። ምክንያቱም ሁሉም የሚፈልገው ጥሩ ሀገር እንዲኖረው ነው፣ ሰላማዊ ሀገር እንዲኖረው ነው፣ ያደገ ሀገር እንዲኖረው ነው። የፖለቲከኛም ይሁን ፖለቲከኛም ያልሆነ ማለት የራሱ ጥቅም አለው። ያን ጥቅሙን የሚገልጽበት የሚቃወምበት ሁኔታ እንዲኖረው ነው። ስለዚህ ነጻ ህገ መንግስታችንም ይሄን በግልጽ ያስቀመጠው ይሄን ነው። ስለዚህ ምህዳሩን እናስፋውና ሌሎችም ኢህአዴግ ያስቀመጣቸው የአራቱ ድርጅት ሊቀመናብርትም ወደ መድረክ ወጥቶ የገለጿቸው ነገሮች እነዚህን ጉዳይ ተግባራዊ የሚያደርጉ ናቸው። በነገራችን ላይ እኔ እስከማውቀው ድረስ የቆመ ነገር የለም። በጣም ብዙ ስራ እየተሰራ ነው ያለው። ቅድም እንዳልኩት ጊዜ ይጠይቃል እያንዳንዱ ሊታይ። ምክንያቱም ልክ እንደ አወራረዳችን አይደለም፣ አወጣጣችን በደንብ መታየት አለበት። ካልታየ አያምንም፣ አይታመንም። እንዲታይ ደግሞ ጊዜ ያስፈልጋል እንጂ የማይፈታ የማንጨርሰው አለ ብዬ አላምንም። የተቀመጠው ነገርም ለእሱ ምቹ ሁኔታን የሚፈጥር ነው ብዬ ነው ማምን። በመጨረሻም ወደ እርስዎ ጉዳይ ልምጣ። በተለይም ከጥቂት ወራት በፊት በማህበራዊ መገናኛ ብዙሀን አውታሮች እንዲሁም በሀገሪቱ የፖለቲካ ሁኔታ ውስጥ ትኩስ ወሬ ሆኖ የቆየው የእርስዎ ከኃላፊነት ለመልቀቅ ጥያቄ ማቅረብ ነው። ጥያቄ ባቀረቡበት ወቅትም ምክንያቴን እናገራለሁ ብሎ ነበረ።
በይፋ የተናገሯቸው ምክንያቶችም እንዳሉ ሰምተናል ከተለያዩ መገናኛ ብዙሃን። ተመለሰው ደግሞ አሁን በመደበኛ ስራዎት ላይ ነውና ይሄ ሂደት አንድ ጥያቄ ፈጥሯል። ለምን ወጡ? ለምን ተመለሱ? አቶ አባዶ ላይ የሚልና የርሶ መልስ እዚህ ላይ። በመጀመሪያ ደረጃ መልቀቂያ መጠየቅም ትክክል ነበር፣ መመለስም ትክክል ነው። ሁለቱም ትክክል ናቸው ብዬ ነው በራሴማ። መልቀቂያ ስጠይቅ እኔ ወደ ሚዲያ መውጣት ፍላጎት አልነበረኝ። ምክንያቱም ኃላፊ ብቻ ሳልሆን ታጋይ ነኝ። ድርጅት አለ፣ የድርጅት ፕሮሰስ ሂደት ተከትሎ መሄድ ያለበት ማነሳቸው ጥያቄዎችም ህጋዊ መንገዳቸውን ተከትሎ መሄድ የነበረባቸው ናቸው። ይሁንና ግን በመደበኛ ሚዲያ ከመሄዳቸው በፊት በማህበራዊ ድረገጽ ነው የወጡት። ዞሮ ዞሮ መነሻው ምን ነበር? እንግዲህ እኔ ወደ ኃላፊነት የመጣሁባቸው ምክንያቶች ኃላፊነትን በጣም ስለፈለኩት አይደለም፣ ስልጣንን በጣም ፈልጌ ለስልጣን በጣም ስለታገልኩ አይደለም። ባለፉት የትግል ዘመኔ በታገልኩበት ድርጅት የመጣሁበት መንገድ አላማ አለኝ። የድርጅቱ አላማ ያን አላማ ማሳካት ነው። ያን አላማ ለማሳካት በሚደረጉት እንቅስቃሴ ውስጥ በድርጅቱ ፍላጎትና እምነት የተለያዩ ምደባዎች ይሰጣሉ። የተለያዩ ምደባዎች ሲሰጡ ቆይተዋል። በተሰጠኝ ምደባ የኃላፊነት ቦታ ሁሉን ስራ ሰራ ቆይቻለሁ። አሁን መልቀቂያ ስጠይቅም ከድርጅት ወጣለሁ አላልኩም፣ ከምክር ቤት ወጣለሁ አላልኩም። በተፈጠሩት ሁኔታዎች ምክንያት ኃላፊነት ላይ የመቆየት ፍላጎቴ ተዳክመዋል። ምክንያቱም የዜጎች መፈናቀል መስቷል፣ መልስ እየሰጠን አይደለንም። በኢህአዴግ እንደታየው ከድርጅት ጋር የተያያዙ መሪ አልባ ግንኙነቶች እና እነዚህ የፈጠሯቸው ችግሮችም አሉ። በእነዚህ ምክንያቶች እና ሌሎች በኃላፊነት መቆየትን አልፈለኩም ብዬ ጥያቄ አነሳው። ጥያቄን ባነሳሁበት በተናጠል ከጠቅላይ ሚኒስትሩ ጋር ሰፊ ጊዜ ወስደን ተነጋግረናል። እሳቸውም መንገዱ ይሄ ባይሆን ብለው ሊያሳምኑ ይሞክረዋል። የድርጅቴ አመራሮችም ተደጋጋሚ ከኔ ጋር ውይይት አድርገዋል፣ የኦህዴድ ማለት ነው። ከዛ በኋላም የአራቱ ድርጅት አመራሮች ሰፊ ጊዜ ሰጥተው አብረን ተወያይተናል። በዛ ጊዜ የሚያነሳቸው ጉዳዮች ኃላፊነትን እነዚህ ችግሮች መፈታት አለባቸው፣ ህዝብ እየተጎዳ ኃላፊዎች ሆነን መቀጠል አንችልም፣ እኔ አልችልም። ምክንያቱም የመጨረሻና መጀመሪያ መጨረሻ መስሎ ነው፣ ከዛ ውጪ ሌላ ቦታ የለም። እነዚህ መሪ አልባ የሆኑ የድርጅት ግንኙነቶችና ስራዎችን የሚጎዱ ናቸው። እያንዳንዱን ድርጅት አቅም የሚያሳጡና ሄዶ ደግሞ ኢህአዴግንም እንደ ኢህአዴግ የሚጎዱ ናቸው። እነዚህ ጋር የተያዙ ሌሎችም ጥያቄዎች ይቀርበዋል። በእኔ የጎደለብኝ ነገር የለም። እኔ በግል ጉዳይ ያነሳሁት የመልቀቂያ ጥያቄ የለም። እኔ አፈጉባኤ ነኝ። በግል ጉዳይ የደረሰብኝ ነገር የለም። ምክር ቤት በምንሰራበት ጊዜም በምክር ቤት የደረሰብኝ ምንም ነገር የለም። ከምክር ቤት አባላትም ጋር በጣም ጥሩ ስራ ነው የምሰራው። ከምክር ቤት አመራርም ጋር በጣም ጥሩ ስራ ነው የምሰራው። ይሄ ጉዳይ ከተወያየን በኋላ ኢህአዴግ የጥልቅ ተሃድሶ ግምገማውን ወደሚያደርግበት መድረክ ገባ። ያነሳቸው ጥያቄዎች በሙሉ እዛ መድረክ ላይ አንስተን ተነጋግረንባቸዋል። ተከራክረን ሁሉም
ከሞላ ጎደል ሁላችን ጥያቄ ሆናቸውን ተረዳርተናል። መስተካከል ያለባቸው ሁላችን ጥያቄዎች ናቸው። ስለዚህ ሁላችን እናስተካክላቸው የሚገቡን ጥያቄዎች ከሆኑ እኔ ጥያቄ አቅራቢ ሌላ አስተካካይ ሳይሆን የእድሜን ግማሽ እዚህ ድርጅት ውስጥ እንደጨረሰ ሰው እኔም የመፍትሄው ማካል መሆን አለብኝ ብያምናለሁ። በተፈጠሩ ችግሮች ውስጥም አልነበርኩም ብሎ ማስቀመጥ አይቻልም። በተለያየ አላፊነት ውስጥ ሰራቅ ይቻላል። ስለዚህም የመፍትሄ አካል መሆን አለብኝ ብዬ ስለማምን ወደ ድርጅቱ በሰፊው ውይይት ተመልሻለሁ። ስለዚህ መመለሴም በጣም ደስተኛ ነኝ። በሀገራችን ፖለቲካ የተለመዱ ነገሮች አሉ። የተለመደ ነገር ምንድነው? የፖለቲካ ቂም የለውም። እኔ ከማንም ጋር ቂም የለኝም። አስተሳሰባችን ነው፣ አብረን ነው የታገልነው፣ አብረን ነው የመጣነው፣ አብረን ሰዎች ቀብረናል፣ ብዙ መስዋዕትነትን አሳልፈናል። ስለዚህ በእኔ እምነት ይሄ ህይወት የከፈልንበት አላማ መሰናከል አለበት ብዬ አላምንም። በእኔ እምነት ይሄ ረጅም ሂደት የመጣው ትግላችን እና በህዝቡ ትልቅ ተቀባይነት አግኝቶ የመጣው አላማችን እኛ በምንፈጥራቸው ችግሮች ከህዝቡ መነጠል አለበት ብዬ አላምንም። ይሄም በመሆኑ መታገል አለብን፣ ማስተካከል አለብን ብዬ አምናለሁ። በብዙ ድረገጾች ለምን ተመለሰ እንዴት ተመለሰ ምናምን ምናምን የሚሉ እኔ ፌስቡክ ላይ ግን የሚያውት ይነግሩኛል። የተለመደ ያልኩት ምንድነው? ካርታ አሜሪካን ካሊርክ ወይም ደግሞ ምናምን ካሎንክ መታገል የማይመስላቸው ብዙ አሉና ይጽፋሉ። እኔ በዛ አላምን። እኔ ከድርጅቴ መለየት አልፈልግም፣ እስከ መጨረሻውም አልለይም። ከህዝቡ መለየትም አልፈልግም፣ እስከ መጨረሻውም አልለይም። ስለዚህ ችግሩን አውቀዋለሁ፣ ችግሩን ተገነዘብኩ፣ ተከራከርን፣ ተወያየን፣ በኋላ ደግሞ ችግሩን ማስተካከል እንዳለብን ተግባባን። ስለዚህ የመፍትሄው አካል ሆናለሁ ብዬ አምናለሁ። የመፍትሄው አካል መሆን ጀምሬያለሁ። ባደረግናቸው ትግሎች እየመጡ ያሉ ለውጦችም አሉ። ለውጦቹ ተጠናክሮ እንዲቀጥሉ የኔ ብቻ ሳይሆን የሁሉም ማለት ነው አስተዋጽኦ ይኖራል ብዬ ገምታለሁ። አመሰግናለሁ። ተመልካቾቻችን፣ በወቅታዊ የሀገሪቱ ጉዳዮች እንዲሁም በህዝብ ተወካዮች ምክር ቤት አጠቃላይ አሰራርና እንቅስቃሴዎች ላይ ያተኮረው ወቅታዊ ዝግጅታችን ከኢፌዴሪ የህዝብ ተወካዮች ምክር ቤት አፈጉባኤ አቶ አባዱላ ገመዳ ጋር የነበረን ቆይታ ይህንን ይመስላል። ሙባረክ መሐመድ ነበርኩኝ። ከቀሪው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዝግጅቶች ጋር መልካም ቆይታ እንዲሆንላችሁ ተመኘው። ሰላም።